Claro que sí. ሰላም ውድ የዩቲዩብ ተከታታዮቼ ጓደኞቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ከርሱ እንደምታነቡት ዛሬ ጀላችሁ የመጣሁት የህፃን ልጅ ፍሪዝ ነው። እንዴት አድርጌ ፍሪዝ እንደማደርግላት ነው ጸጉሯን። ያው በብዛት ለህፃናት ያው ኬሚካል ያለው ነገር አንጠቀምምና እስቲ እንዴት አድርጌ ምን አይነት ሻምፖ እንደምጠቀምና እንዴት አድርጌ ፍሪዝ ጸጉሯን እንደማደርገው ነው ማለት ነው በዛሬ ቪዲዮ ላይ የማሳያችሁ። እና ይሄን ቪዲዮ ደግሞ ከወደዳችሁት ፕሊዝ ሰብስክራይብ ማድረጋችሁ እርሱ ሼር ላይክ ኮሜንት አድርጉልኝ። ይሄን ባደረጋችሁ ቁጥር ታበረታቱኛላችሁና ማለት ነው። እና እንግዲህ ልጄን እያጫወትኳት ነው ማለት ነው እዚህ ጋር እንዳታስቸግረኝ። እኔ የምጠቀመው ይሄ ኪቪ የሚባል ሻምፖም ኮንዲሽነርም በአንድ ላይ የያዘ ነው። ሲጀመር ልጄ ደግሞ ኤግዝማ የሚባል አለርጂክ ስላላት አለርጂ አላት የሆነ ዝም ብዬ የሆነ ፕሮዳክት አምጥቼ ብጠቀማት የሆነ አለርጂ ያደርጋታል ሰውነቷንና ይሄን ነው የምጠቀምላት። ለማንኛውም ሰው ይሆናል ካለርጂ ነፃ የሆነ ስለሆነ ጥሩ ነው። ኬሚካል የለውም ለህፃናት 100% ይመከራል ማለት ነው። ጸጉሯን እንደዚህ አድርጌ በደንብ አድርጌ አዳርሼ አጥበዋለሁ በሻምፖ። በደንብ አድርጌ ካጠብኩት በኋላ እንደዚህ ሰፋፊ በሆነ ማበጠሪያ ለምን ህፃናት ስለሆኑ ይሄ በጠባብ ማበጠሪያ ካበጠርኩት ሜቢ ሊነጫት ወይም ደግሞ ሊያማት ስለሚችል እንደዚህ ሰፋፊ ማበጠሪያ ለህፃናት ብንጠቀም አሪፍ ነው ብዬ አስባለሁ እንደኔ ማለት ነው። በሱ አድርጌ አበጥርላታለሁ ማለት ነው። በሳሙና እጇ አይኗ አነካችሁ ለና እንደዚህ አድርጌ በደንብ አድርጌ ካበጠርኩት በኋላ ራሱ ነው በቃ በኮንዲሽነሩ ሻምፖም ኮንዲሽነሩም በአንድ ላይ ስላለ ወዲያውኑ ነው የሚፈረዘው። በቃ ጸጉሩ ምንም ማድረግ አያስፈልገውም። ልክ ትንሽዬ ሲደርቅ ኦይል ታድርግላ ለጸጉራቸው ኦይል ማድረግ ነው ወዙን እንዳያጣ ማለት ነው። እንዲያደርጋችሁ ካፍታታችሁት በኋላ እንዲያደርጋችሁ ታበጥሩታላችሁ። በቃ ከተበጠረው በኋላ እንደዚህ በደንብ በውሃ አድርጌ ነው ማለቀልቀው መጨረሻ ላይ ማለት ነው። ውሃ አድርጌ ካለቀለኩት በኋላ አሪፍና ምርጥ ይሆናል ማለት ነው። በተለይ ደግሞ ብዙ ጸጉር ካላቸው ልጆቻችሁ ቆንጆ ነው የሚሆነው ማለት ነው። አንደኛ ነገር ጸጉራቸው አይበጣጠስም፣ ኖርማል ነው የሚሆነው። በቃ ወይ ፍሪዝ አድርጋችሁም ማስያዝ ትችላላችሁ። በሌላ ቪዲዮ ላይ ቆይ እንደውም እንዴት አድርጋችሁ ስታይል አድርጋችሁ የህፃናትን ጸጉር እንዴት አድርጋችሁ እንደምታስይዙ የሚያሳይ ቪዲዮ ለመስራት ሞክራለሁ። እንደዚህ አድርጌ ከጨረስኩ በኋላ ጸጉሯን ከፍዬ እተዋለሁ ማለት ነው። ተወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁትና ከተመቻችሁ ሰብስክራይብ ማድረግ አትርሱ። እንግዲህ በዛሬ ቪዲዮ ላይ ላሳያችሁ የፈለኩት ነገር እንዴት አድርገን የልጃችንን ጸጉር ኬሚካል በሌለው መንገድ እንዴት አድርገን እንፈርዛለን የሚለውን ለማሳየት ፈልጌ ነው። አይ ሆፕ የሆነ ትምህርት አግኝታችሁበታል ብዬ ተስፋ አደርጋለሁ።
በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁን ያብዛላችሁ ያልኩኝ ለዛሬው በዚህ ቪዲዮ እሰናበታችኋለሁ ማለት ነው። ባይ ባይ ለዛሬ ባይ።